ወያነ ሐርነት ትግራይ ህወሓት ማዕከላዊ ኮሚቴ ለረዥም ቀናት ያካሄደው ስብሰባ መጠናቀቁን አስመልክቶ ባለፈው ሳምንት ባወጣው መግለጫ በደቡብ አፍሪካ ፕሪቶሪያ ከፌዴራሉ መንግስት ጋር የተፈራረመውን ግጭት በዘላቂነት የማቆም የሰላም ስምምነት አተገባበር እየተደናቀፈ መሆኑን ገልጿል የሰላም ስምምነቱ አተገባበር በኢትዮጵያ መንግስትና በስም ባልጠቀሳቸው ኃይሎች እየተደናቀፈ እንደሆነ በግምገማው ማንሳቱን የጠቀሰው ህወሀት በፓርቲው ውስጣዊ ችግርና ድክመትም እንቅፋት መፈጠሩን አልከ አልተካደም ተፈናቃዮች ወደ ቀያቸው እንዳይመለሱ የትግራይ ክልል ግዛታዊ መሬት ሙሉ በሙሉ እንዳይመለስና ፖለቲካዊ ውይይት እንዳይጀመር ያዘገየው የሰላም ስምምነቱ ተሟልቶ አለመተግበር እንደሆነ የፓርቲው መግለጫ አስረድቷል ህወሀት ባለፈው ሳምንት ባወጣው መግለጫ ላነሳቸው ነጥቦች የኢትዮጵያ መንግስት በኮሚኒኬሽን አገልግሎት መስሪያ ቤቱ በኩል ባወጣው መግለጫ ምላሽና ማብራሪያ ሰጥቷል እንደ መግለጫው ከፕሪቶሪያው ሰላም ስምምነት በኋላ የፌዴራሉ መንግስት ለክልሉ የትምህርት የጤና የግብርና የመንገድ ግንባታና ሌሎች ዘርፎች ሰዎች ቢሊዮን ብር ድጋፍ አድርጓል በዚህም በክልሉ ተጨባጭ ለውጥ ይመጣል ብሎ እንደሚጠብቅ ገልጸዋል ተፈናቃዮች ወደ መደበኛ መኖሪያቸው ለመመለስ እንዲቻል የፌዴራሉ መንግስት የሚመለከታቸውን አካላት አቀናጅቶ ስራ እንደጀመረ ያስታወቀው የኮሚኒኬሽን አገልግሎቱ በአንዳንድ አካባቢዎች ትክክለኛ ተፈናቃዮች ወደ መኖሪያቸው እንዲመለሱ ተደርጓል ብለዋል አከራካሪ ቦታዎች ሲል የገለጻቸውን አካባቢዎች ችግር በዘላቂነት ለመፍታትም በህገ መንግስቱ መሰረት ህዝበ ውሳኔ እንዲደረግ ከአማራ ከትግራይ ክልሎች ጋር መግባባት ላይ ተደርሶ እንደነበር አውስቷል በሁለቱ ክልሎች ተደርሷል ያለው መግባባት አሁን በምን ደረጃ ላይ እንደሚገኝ ግን አላብራራም የኮሚኒኬሽን አገልግሎቱ መግለጫ በሰላም ስምምነቱ መሰረት ተከናወኑ ያሏቸው ሌሎች ተግባራትም ዘርዝሯል የትግራይ ክልል ጊዜ አስተዳደር ዛሬ ሰኞ ጥር 27 ቀን 2016 ዓ ም አመሻሽ ላይ ባወጣ መግለጫ ደግሞ የመንግስት መንግስት ኮሚኒኬሽን አገልግሎት ያወጣው መግለጫ ከጥቅሙ ጉዳቱ የሚያመዝን በማለት ተችቷል የፌዴራል መንግስቱ በመግለጫው አከራካሪ ቦታዎች ሲል የገለጻቸው አካባቢዎች ሁኔታ በዘላቂነት ለመፍታት በህገ መንግስቱ መሰረት ህዝብ ውሳኔ እንዲደረግ ከአማራና ከትግራይ ክልሎች ጋር መግባባት ላይ ተደርሶ ነበር ብሏል የትግራይ ጊዜው አስተዳደር ግን ይህ ፍጹም የተሳሳተና የክልሉ ጊዜው አስተዳደር የፌዴራሉ መንግስት በፕሪቶሪያው ስምምነት መሰረት በህገ መንግስቱ የሚፈቱ ካሏቸውና ከስልጣናቸው ውጭ ነው ብሏል የትግራይ ክልል ጊዜያዊ አስተዳደር የተቃወመው ሌላ ነጥብ ደግሞ በአንዳንድ አካባቢዎች ትክክለኛ ተፈናቃዮች ወደ መኖሪያቸው እንዲመለሱ ተደርጓል በሚል በፌዴራሉ መንግስት የተገለጸው ነው ጊዜያዊ አስተዳደሩ አሁንም በሚሊዮን የሚቆጠሩ ተፈናቃዮች አሉ በማለት ምላሽ ሰጥቷል ቀያቸውም ባፈናቀሏቸው ህገ ወጦች ብሎ በጠራቸው ኃይሎች መያዙ በመግለጽ የፌዴራሉ መንግስት በዚያን ያለው አስተዳደር በማፍረስ ችግር ፈቺ መሆን ሲገባው ራሱ የችግር አካል እንደሆነ አስመስለውታል በማለት አክሏል የኢትዮጵያ ፌዴራል መንግስት ስለሆነ ህወሀት በፕሪቶሪያው የሰላም ስምምነት አተገባበር ላይ ስላወጧቸው የተናጠል መግለጫዎች የጠይቅ ናቸው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ ስምምነቱ ሙሉ በሙሉ እንዳይተገበር የሚያደርገው በሁለቱም ሀይሎች መካከል ያለው አለመተማመን ነው ብለዋል ሁለቱ ወገኖች የፕሪቶሪያን የፈረሙ ወገኖች አንዱ ሌላውን ወደ ማወቃቀስ ውስጥ እንደተገባ እየሰማን ነው ኛ አለመተግበሩን ነው የሚያመለክተው ሁለተኛ የመተማመን ጉዳይ የመተማመን እጥረት እንዳለ የሚያሳይ ነው ማለት ነው በሁለቱም ፈራሚ ወገኖች የመተማመን እጥረት እንዳለ እንገነዘባለን ማለት ነው ሁለቱም ፈራሚዎች ህዝብንና ሀገርን አስቀድመው ስምምነቱ በተሟላ ይዘቱ እንዲተገበር መስራት እንዳለባቸው የፖለቲካ ፓርቲዎቹ ሰብሳቢ ተናግረዋል ችግሮች በመተማመን ላይ የተመሰረተ ሰላሚን የመፈለግ መረጋጋትን የመፈለግ የመፈለግ ሀገሪን የመፈለግ ህዝብን የመፈለግ ቁርጠኝነቶች ፍቃዶች መኖር አለባቸው ወደ ግጭቱ ያስገባንም የአለመተማመን ነው የፖለቲካ ችግር ነው የፖለቲካ አለመተማመን ነው የፖለቲካ አስተዳደር ነው የፖለቲካ አያያዛችን ችግር ነው አሁንም ከዚሁ ልሪቅ የሚችል አይደለም የአረና ለዲሞክራሲና ሉአላዊነት ፓርቲ ሊቀመንበር አቶ አምዶም ገብረስላሴ ደግሞ ህወሀት የሰላም ስምምነቱ እንዲተገበር ከመስራት ይልቅ በስልጣን ሽኩቻ ተጠምደዋል ሲሉ ወቅሰዋል ጌታቸው ረዳ የጊዜው አስተዳደር ፕሬዚዳንት ፕሬዚዳንት ሽሬ በሄዱበት ጊዜ ከህዝብ ተውጣጡ አካላት በተጠየቁት ጊዜ በ አራት ቀናት ውስጥ ምንም አይነት የህዝብ አጀንዳ አልነበረንም የህዝብ አጀንዳ የተፈናቃዩ አጀንዳ ፕሪቶሪያውም ሌላም አጀንዳ እንዳልነበረ ገልጸው ነበረ ህወሀት እንደ ፓርቲ የህዝብ አጀንዳ እንዳነሳ ለማስመሰል ሞክረዋል መግለጫው ላይ እና እንደ ገለጽኩት የፕሪቶሪያው ስምምነት ደግሞ አንድ አጀንዳ አድርገው እንዳቀረቡት የተፈናቃዮች ጉዳይ የግዛት ጉዳይ ሌሎች ችግሮች የደርቅ ጉዳይም እንዳነሱ አቅርበው ነበረ ግን በተጨባጭ ከነ ልዩነታቸው ያሉ አቶ ጌታቸው ረዳ የሰጡት መግለጫ ግን የዚህ ተቀራኒ ነበር የፌዴራሉ መንግስት ለክልሉ እንደላከው በገለጸው የ ሰባት ቢሊዮን ብር ድጋፍና በጀትም በህዝቡ ላይ ለውጥ ሲመጣ አልተመለከትንም ብለዋል አቶ አምዶም ሊቀመንብሮ አክለውም ተፈናቃዮች ወደ ቀያቸው ሊመለሱ በሰላም ስምምነቱ መሰረት ከመከላከያ ሰራዊቱ በቀር ሌሎች ኃይሎች መውጣት እንዳለባቸው አስታውሰዋል ሰባት ቢሊዮን ብር ሰጥተኮነ ከፌዴራል መንግስት ለምንድን ነው የመንግስት ሰራተኞች አልተከፈለው ጥሮተኞች ያልተከፈላቸው ሌሎች ቀላልና መካከለኛ ፕሮጀክቶችን ወደ ስራ የማይመለሱበት ምክንያት ለምንድን ነው ብለን እንድንጠይቅ ያስገድደናል አንጻራዊ ሰላም ብቻ ነው የተገኘው ትግራይ ዛታዊ አንድ አልተመለሰም ተፈናቃዮችም ወደ አካባቢያቸው እንዲመለሱ አለ ፌዴራል መንግስት እንዲያም እዚህ ላይ ነው በግልጽ የተሳሳተው የምለው መመለስ ጀምረላል የሚል ይሄ ትክክል አይደለም የተመለሰ የተፈናቀለ አካል የለም ማን ነው ስጡቅን እንዳይፈታ የፈለገው የሚለውን አከራካሪ ነው ህወሀት ለፓርቲ ጥቅም ሊያውለው አስቦ ሊሆን ይችላል ፌዴራል መንግስቱም እንደ የአንድ የክልል ሰራዊት ቆጥሮ ወደ ፈለገው ሊያዘምት አስቦም ሊሆን ይችላል መጀመሪያ ትኩረት ሰጥቶና በትክክል ተቆጣጥሮ ስጥቁ እንዲፈታ አልተደረገም ሁለቱም ፕሮፓጋንዳ ቃላትን መወራወር ጀምረዋል እና ይሄ ደግሞ በትግራይ የታየውን አንጻራዊ የሰላም ተርእዮ የሚያጨልም Te guardo. እንደ አቶ አምዶም እምነት የሰላም ስምምነቱ ሙሉ በሙሉ ሊተገበር የሚችለው በክልሉ ሁሉም የፖለቲካ ኃይሎች የተካተቱበት ጊዜው አስተዳደር ሲመሰረት ነው በሌላ በኩል በኢትዮጵያ የዩናይትድ ስቴትስ የስዊድን የካናዳ ና የእንግሊዝ ኤምባሲዎች በጋራ ባወጡት አጭር የጽሁፍ መግለጫ በሰላም ስምምነቱ ና በስምምነቱ ህዝቡ ተጠቃሚ የሚሆኑበት ጉዳይ ላይ ባለፉ ሳምንት ከኢትዮጵያ መንግስት ጋር እንደተወያዩ አስታውቀዋል መንግስታት ድርጅት ተቋማትና መንግስታዊ ያልሆኑ ድርጅቶች የተውጣጡ የኢትዮጵያ ጤና ና ቡድን አባላት በኤርትራ ድንበር አቅራቢያ በሚገኙ ሁለት ወረዳዎች ላይ ያደረጉትን ግምገማ ተመስርቶ ጥር 222016 ዓ ም ይፋ የተደረገው ሪፖርት በኤርትራ ኃይሎች የተፈጸሙ በርካታ ፈናዎችን ና የከብት ዝርፊያዎችን መመዝገቡን አሶሴትድ ፕሬስ ገልጿል የጤና ተቋሙ ሪፖርቱን ያገኘው አንድ ስሙ እንዳይገለጽ ከጠየቀ የመንግስታቱ ድርጅት ባለስልጣን መሆኑንም አመልክቷል ዘገባውን ተከትሎ የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በሰጡት ምላሽ የኤርትራ ሀይሎች ጠለፋና የከብት ዝርፊያ ፈጽመዋል የሚለው ሪፖርት ሀሰት ነው በማለት ክሱን አስተባብለዋል የጤና ቡድኑ ሪፖርት ጥር 13 ቀን ተፈጸመ ባለው አንድ ክስተት ስምንት እረኞች ከአህያዎቻቸውና ግመሎቻቸው ጋር ታፍነው መወሰዳቸውን አመልክቷል በተመሳሳይ ህዳር 26 ቀን ስድስት ሰዎች ከ56 የቤት እንስሳቶች ጋር መታፈናቸውንና ህዳር አምስት ቀን ደግሞ የኤርትራ ኃይሎች መቶ እንስሳትን መስረቃቸውን ጠቅሷል ሰነዱ አክሎ ሁለቱ ድንበር ላይ የሚገኙት ወረዳዎች ሙሉ ለሙሉ ወይም በከፊል በኤርትራ ጦር ጥበቃ የሚደረግባቸው መሆኑን የጠቀሰ ሲሆን በዚህ ምክንያት በግጭት የተፈናቀሉ ሰዎች ወደ ቤታቸው ተመልሰው መሬታቸውን ማረስ እንደማይችሉ ገልጿል በአብዛኛው የወረዳዎቹ አካባቢዎች የኢትዮጵያ ፌዴራል ኃይሎች እንደማይገኙና ለህዝቡ ጥበቃ እንደማያደርጉም ተመልክቷል በተጨማሪም የጤና ቡድኑ ያወጣው ሪፖርት በድርቅ የተጠቁና ለሰብአዊ እርዳታዎች በጣም አስቸጋሪ መሆናቸውን በገለጻቸው በሽምብሊና በአዳሜቲ ውስጥ በሚገኙ ወረዳዎች ውስጥ ከረሃብ ጋር በተያያዘ ቢያንስ 5ምሳ ሰዎች መሞታቸውን መመዝገቡን የአሶሴትድ ፕሬስ ዘገባ ጠቅሷል ባለፉት ሳምንታት ከድርቅና ከእርዳታ መቋረጥ ጋር በተገናኙ ምክንያቶች በክልሉ በመቶች የሚቆጠሩ ሰዎች በረሃብ ምክንያት ሳይሞቱ እንደማይቀር ያመለከተው የአሶሴትድ ፕሬስ ዘገባ የትግራይ ባለስልጣናትም ሁኔታው በክልሉ ሙሉ ረሃብ ሊያስከትል እንደሚችል እያስጠነቀቁ ነው ብሏል የኢትዮጵያ ፌዴራል ኃይሎችና ህወሀት ለሁለት ዓመታት ባካሄዱት ውጊያ ኤርትራ የኢትዮጵያ መንግስት ቁልፍ አጋር የነበረች ሲሆን የኤርትራ ወታደሮች በዜጎች ላይ ጅምላ ጭፍጨፋ ማካሄድንና የወሲብ ጨምሮ በርካታ የሰብዊ መብጥሰት ፈጽመዋል የሚል ክስ ይቀርብባቸዋል ጦርነቱ በጥቅምት 2015 በተፈረመው የሰላም ስምምነት ሲጠናቀቅ የኤርትራ ኃይሎች ከትግራይ እንዲወጡ የተጠየቀ ቢሆንም የስምምነቱ አካል ያልሆነችው ኤርትራ አሁንም ከኢትዮጵያ ጋር በሚያዋስነው ድንበር ላይ በርካታ አካባቢዎችን መያዟ ተዘግቧል የተኩስ ማቆም ስምምነቱ አንደኛ ዓመት በተከበረበት ወቅት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኤርትራ ኃይሎች እንዲወጡ በድጋሚ የጠየቁ ሲሆን በትግራይ ዘላቂ ሰላም እና መረጋጋት ለማምጣት ተጨማሪ ተግባራት ያስፈልጋሉ ብለዋል የሰላም ስምምነቱ ደማፋሳሹን ጦርነት ቢያስቆምም አፈጻጸሙ ግን የተጓተተ ሲሆን በጦርነት ወቅት ለተፈጸሙ ወንጀሎች የሚጠበቀው የሽግግር ፍትህ የተጓተተ መሆኑን እና። በመቶዎችና በሺዎች የሚቆጠሩ የቀድሞ ተዋጊዎችን ትጥቅ የማስፈታት ሂደቱም ገና ለመጀመሩን የአሶሴትር ፕሬስ ዘገባ አመልክቷል ከትግራይ ጋር የተካሄደው ጦርነት ቢያቆምም በጎረቤት በሚገኘው የአማራ ክልል በተስፋፋው ግጭት የኢትዮጵያ መንግስት ከክልሉ ሚሊሻዎች ጋር እየተዋጋ ነው የህዝብ ተወካዮች ምክር ቤት ባለፈው ሳምንት ባካሄደው ስብሰባም ካለፈው አመት ነሐሴ ወር ጀምሮ በክልሉ ተጥሎ የነበረውን አስቸኳይ ጊዜ አዋጅ ለተጨማሪ አራት ወራት አራዝሟል ተማ በነውጠኞች ሳይፈጸም አልቀረም በተባለ ጥቃት ስድስት ኢትዮጵያውያን መገደላቸውን የአካባቢው ባለስልጣናት ተናግረዋል ትናንት ምሽት ደረሰ በተባለው ጥቃት አንዲት ሶማሊያዊት ሴት መገደላቸውንም የቪኦኤ ሶማልኛ ክፍል ያደረሰን ዘገባ አመልክተዋል እንግዱ ወልዴ አጭር ዘገባ አለው ነውጠኞች አንድ ግቢ ላይ ያደረሱት በተባለው በዚህ ጥቃት አምስት ወንዶችና ሁለት ሴቶች ሕይወታቸውን አጥተዋል ከሟቾቹ ውስጥ ስድስቱ ኢትዮጵያውያን መሆናቸውን የከተማው ባለስልጣን አብዱራሺድ አሮግ ለቪኦኤ የሶማሌኛ ክፍል ተናግረዋል ሌሎች ስድስት ኢትዮጵያውያንም ጉዳት እንደደረሰባቸው ባለሥልጣኑ ጨምረው ገልጸዋል ሌሊት 9 ሰዓት አካባቢ የደረሰው ጥቃት በከባድ መሣሪያ የታገዘ እንደነበርና የተፈጸመውም የጸጥታ ኃይሎች ተራ በመቀያየር ላይ እንደነበሩ እንዲሁም ጥቃት አድራሾቹ ያንን አጋጣሚ መጠቀማቸውን ባለሥልጣኑ አስታውቀዋል ወታደሮች ምላሽ ለመስጠት ቢሞክሩም በደረሱ ጊዜ ግን ሴቶችና ሕፃናትን ጨምሮ በርካቶች ሙትና ቁስለኛ ሆነው እንዳገኟቸው አሮግ ተናግረዋል የተገደሉት ኢትዮጵያውያን ሁለቱ ወንዶችና አራት ሴቶች መሆናቸው ሲታወቅ በከተማው በንግድና በቤት ውስጥ ሠራተኝነት የተሰማሩ እንደነበርም ተመልክቷል። በድንበር ላይ የምትገኘው በለደሃው ከተማ ከኬንያና ኢትዮጵያ የሚመጡ ሰዎች እንደሚያዘወትሯት ባለሥልጣናት ተናግረዋል በጁባላንድ ግዛት የጸጥታ ሚኒስትር የሆኑት ዩሱፍ ዱማል ጥቃቱ በአልሻባብ ተፈጽሟል ብለው እንደሚያምኑ ለቪኦኤ ሶማሌኛ አገልግሎት ገልጸዋል በጥቃቱ የተሳተፉት አራት ታጣቂዎች እንደነበሩና የጸጥታ ኃይሎች ሲከተሏቸው በሞተር ብስክሌት እንዳመለጡ ባለሥልጣኑ ጨምረው ተናግረዋል የአጥቂዎቹ ዓላማ ምን እንደሆነ የተጠየቁት የጸጥታ ሚኒስትሩ እና በኢትዮጵያውያን መካከል ግጭት መፍጠር ነው ሲሉ ተደምጠዋል የጥቃት ሰለባዎቹ ዛሬ በበለድ ሃዋ ከተማ መቀበራቸው ታውቋል ትናንት እሁድ ባረፉት የቀድሞ ፕሬዚዳንት ጊንጎብ ሃጌ በምትክ ናንጎላ ሙሙምባ የናይምቢያ ጊዜያዊ ፕሬዚደንት ሆነው መሰማማቸውን የአገሪቱ ባለሥልጣናት አስታወቁ ጌንጎብ በጊዜያዊ ፕሬዚደንት ሆነው የተሰየሙት ትናንት እሁድ በአገሪቱ ዋና ከተማ ዊንዶክ በሚገኝ ሆስፒታል ውስጥ ያረፉትን የፕሬዚደንት ጌንጎብ ሞት ተከትሎ መሆኑን ባለስልጣናቱ አረጋግጠዋል ጌንጎብ ለካንሰር በሽታ መጋለጣቸውን ያስታወቁት ባለፈው ጥር ወር ነበር ጊዜያዊ ፕሬዚደንት ሆነው የተሰየሙት ሙሙምባ የተጣለባቸውን ከባድ ኃላፊነት በመግለጽ የናሚቢያን ህዝብ በእኩልነትና በፍጹም ቁርጠኝነት ለማገልገል ያላቸውን ዝግጁነት ገልጸዋል ምቡምባ በዚህ ዓመት መጨረሻ በሚደረጉ ምርጫዎች ለፕሬዝደንትነት የመወዳደር እቅድ እንደሌላቸውም በትናንቱ እሁድ መግለጫቸው ተናግረዋል ይህ የፕሬዝደንትነቱን ስፍራ ሊፈልጉ ይችላሉ የተባሉት በምክትል ፕሬዝደንት አዲስ ለተሾሙት ኔቱምቦ ናንዲ ንዴቷ መንገድ ሊከፍት እንደሚችል ተገምቷል ምክትል ፕሬዝደንቷ በምርጫው ካሸነፉ ከደቡብ አፍሪካ ሀገሮች የመጀመሪያዋ ሴት ፕሬዝደንት ያደርጋቸዋል ተብሏል በሴኔጋል ዋና ከተማ ዳካር የአገሪቱ ምርጫ መራዘሙን ተከትሎ በተቃዋሚ ፓርቲ ደጋፊዎችና ፖሊሶች መካከል ትናንት እሁድ ግጭት ተፈጥረዋል ግጭቱ የተፈጠረው የሴኔጋል ፕሬዚደንት ማኪሳል እንደ ኤሮፓ አጣጠር የካቲት 25 ሊካሄድ የታቀደው ፕሬዚደንታዊ ምርጫ ላልተወሰነ ጊዜ ማስተላለፋቸውን ተከትሎ ነው በብሔራዊ ምክር ቤቱና እጩ ተወዳዳሪዎችን ውድቅ ባደረገው ህገ መንግስታዊ ፍርድ ቤት መካከል የተፈጠረ አለመግባባትን ምክንያት በማድረግ ፕሬዚደንቱ የሰጡት ውሳኔ አገሪቱን ያልታወቀ ነገር ውስጥ ጨምረዋታል ሲል ኤፍፒ ዘገባ አመልክተዋል የሴኔጋል ህግ አውጪዎች በምርጫው ሂደት ውስጥ የታማኝነት ጥያቄ በተነሳባቸው ሁለት የህገ መንግስት ምክር ቤት ዳኞች ላይ ምርመራ እያደረጉ መሆኑን ተገልጿል የአንዳንድ ተቃዋሚ ጩዎችን ጥሪ በመቀበል በመቶዎች የሚቆጠሩ በሁሉም የዕድሜ ክልል ውስጥ የሚገኙ ወንዶችና ሴቶች የሴኔጋል ባንዲራ እያውለበለቡ ሌሎችም የብሔራዊ እግር ኳስ ቡድንን ማሊያ ለብሰው በዋና ከተማ አውራ ገዳናዎችና አደባባዮች ላይ ተቃውሞቸውን ለማሰማት መሰባሰባቸውን ኤኤፍፒ ዘግበዋል ለፕሬዝደንትነት ለመወዳደር የተመዘገቡ ጩዎች በመጪ እሁድ የምርጫውን በይፋ መራዘም በመቃወም ዘመቻቸውን እንደሚጀምሩ ተናግ ክልል ተለዋዋጭ ገጽታን እያሳየ በቀጠለው የጸጥታ ችግርና የመፍትሄ አማራጮች ላይ ያተኮረና በክልሉ በሚገኙ 15 ከተሞች ትላንት ሁድ ጥር 26 ቀን 2016 ዓ.ም የተካሄዱት ህዝባዊ ውይይቶች በፌዴራል መንግስቱ ከፍተኛ ባለስልጣናትና በልዩ ልዩ የክልሎች ርዕሰነ መስተዳደሮች የተመሩ ናቸው የሶማሌ ክልል ርዕሰ መስተዳደር ና የገዢ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ምስጦፌ መሐመድ በመሩትና በባህር ከተማ በተካሄደው ህዝባዊ ውይይት ላይ እንደተገኙ የገለጹልን የከተማዋ ነዋሪ ወይዘሮ ሰናይት ተጸጋየ ከተሳታፊዎቹ መካከል አንዷ ናቸው በተለይ ወቅታዊ የክልሉ የጸጥታ ችግር በስፋት እንዳወያየ የነገሩ ወይዘሮ ሰናይት ግጭቶቹን ተከትሎ የተባባሰው የኑሮ ውድነት የወሰንና የማንነት ጥያቄ የማዳበሪያ አቅርቦት የክልሉ መንገዶች ወደ አዲስ አበባ እንዳይገቡ የሚከለከሉባቸው አጋጣሚዎችና ሌሎቹም በውይይቱ እንደተነሱ ዘርዝረዋል። መንግስት ወደ ህዝብ መውረዱ በጣም ትልቅ መፍትሄ ነው በጣም አንኳር አንኳር የሆኑ በአገሪቷ ላይ ያሉ ችግሮችን መፍትሄው ምን እንደሆነ ችግሩ ምን እንደሆነ ከህዝብ ተነስቷል ትልቁ ነገር ማሰሪያ ሆኖ የቀረበው ነገር ሰላም ይሁን ነው መከላከያ ና ፋኖ በአማራ ክልል ላይ እየገጠሙ ያሉትን መንግስት ማድረግ ያለበት ማህበረሰብን ካወያየ በኋላ ለእነሱ እድል ሰጥቶ ወደ መንግስት እንዲቀርቡና ጥያቄያቸው ምን እንደሆነ እነሱን ጥያቄያቸውን ተቀብሎ እውቅናም እንዲሰጣቸው ሰላም እንዲሆን ማህበረሰቡ ነው የነበረ ውይይት መንግስት ካወያየ በኋላ ፈጣን ተጨባጭ የሆነ መልስ ማህበረሰቡ ማግኘት አለበት ሁለተኛ እርቅ እንዲሆን ነው በሽማግሌ ባይሆን በሃይማኖት አባት ባይሆንም በቃ በሌላ ሀገር ጣልቃ ገብነት ወደ እርቅ እንዲመጡ እርቅ ከሌለ መንገዶች እየተዘጉ ነው ኑሮ ውድነት የመጣ ይህንህን ነው የተባለው መፍትሄው የተባለው ይሄ ነው በተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡት የሶማሌ ክልል ርዕሰ መስተዳደር ምስጦፌ መሐመድ የአማራ ክልል ህዝብ በርካታ ጥያቄዎች እንዳሉበት እንገነዘባለን ማለታቸውን የመንግስት ብዙሀን መገናኛዎች ዘግበዋል አማራ ክልል በህዝብ የሚነሱ ጥያቄዎች እንዳሉ ሁሉ ሌሎችም ክልሎች የሚያነሷቸው መሰልና ሌሎችም ጥያቄዎች እንዳሉ የገለጹት ርዕሰ መስተዳደሩ ጥያቄዎችም የሚፈቱት ሰላም ሲረጋገጥ እንዳሉ በዘገባዎች ተጠቅሷል ልማት ልማትና ፍትህ የኢትዮጵያ ህዝብ የወል ጥያቄዎች ናቸው ሲሉም እነዚህን የጋራ ጥያቄዎች በአንድነት በመቆም መፍታት እንደሚቻል ማስገንዘባቸውን በውይይቱ ተሳታፊ የነበሩት ወይዘሮ ሰናይት ለአሜሪካ ድምጽ አረጋግጠዋል የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በተገኙበት ህዝባዊ ውይይት ላይ እንደተሳተፉ የነገሩን ደግሞ በዋግምራ ብሔረሰብ አስተዳደር ዞን የሰቆጣ ከተማ ነዋሪ የሆኑት አቶ መልካሙ ደስታ ናቸው የቅብላይነት ይከበር ሰላም ይኖር ኑሮ በወርድነቱም ተያዥነት ያላቸው ጉዳዮች ሁሉ በጣም በከፍተኛ ደረጃ የጨመሩ ከመሆናቸው አንጻር ሰላም ስለሌለበት ጌታዎች ናቸው ሊጠቀሙ የሚችሉት እንደዚህ አይነት ነገሮች በጣም ጥንቃቄ በተሞላው መንገድ ጥያቄ አለኝ የሚል ተበደልኩ አለ ተገለልኩ የሚል ካለ እነዚህ በመንግስት ደረጃ ፕላትፎርም ተፈጥሮ በጌት የህብረተሰብ መድረኮች በመፍጠር ችግሮች እንዲሰቱ መደረግ አለበት ነው የመጀመሪያው ሁለተኛው ደግሞ ህዝቡ ላይ ሚናለን ማለት ነው እንግዲህ በአንድም በሌላም የተሳሳቱ ነገሮች ካሉ የሚታረሙበት ይህን ግርግር ተጠቅሞ እኮ ለመዝረፍ የተዘጋጀ ሀይል ይኖራል ምንም ጥርጥር የሌለው ማለት ስለዚህ ይህ ህግ ይከበር ሲባል ያው ያለ ማህበረሰብ ተሳትፎ እንደማይሆን ይታወቃል በእርግጠኝነት ነገር ግን መንግስት ደግሞ ወረድ ብሎ ማወያየት አለበት በድርድር አግባ ወረድ ተብሎ ምንድን ነው ተብሎ አንዳንዴ ማይኖሪቲም ሊኖር ይችላል እንደዚህ አይነት ግጭቶች ሲኖሩ መንግስትም ቢሆን አንድ ደረጃ ወረድ ብሎ ሲያወያይ ያምን ግን ህዝብ አሳታፊ በሆነ መንገድ ዲሞክራቲክ በሆነ መንገድ የሀሳብ ልዩነቶች በደሎች አሉ የሚባሉ